كان يبفيت يا يتناقروت تنا يا تتبروا يا مكربي تابال يا نص سجات علي عند سو يا مينستروش مكربي تابال ميهونو بزي مكربي توست لهونا كابيني بوزيشن يا لو يتمرت زجيجتنا يسرع لم تجمجمو كواليفايد يهونال ميلون نجر تجمجمون او سلطان ميساتو سلازي كزام የካቢኔ አባል ወደ ሌላ ካቢኔ አባልነት ወደ ሌላ ሚኒስትር መስሪያ ቤትነት ፖርትፎሊዮውን ከቀየረ ቀርቦ የትምህርት ዝግጅቱና የሥራ ልምዱ እንዲሁም በፊት የነበረው ትራክ ሪከርድ ኳሊፋይ ያደርጋል ወይስ ያደርገው የሚለውን ነገር ገምግመን አብሮ ድምጽ ተሰጥቶበት ነው ማለፍ ያለበት ይያስባሉ። የሕገ መንግስቱ ኮንሰፕትም ምክር ቤቱ ያጸድቀዋል ሲባል ያለውን background ሁሉ መርምሮ ባግባዋ ጥንቶ ማሳለፍ አለበት ብዬ ስለማስብ በፊት የሚኒስትሮች ምክር ቤት አባል የሆኑ ሚኒስትሮች ቦታ ማቀየር ከሆነ ችግር የለውም የሚለው አካሄድ ትክክል ነው ብዬ አላስብም። ለምሳሌ እኔ በክቡር ዶክተር ጌዲዮን ጢሞቴዎስ ላይ ይሄ قط يمانساو سغات علي بفتي مينستر سيشومو اونت لمناغر تسفار يجباچو كنبرو كالاچو يتمرت باك جراوند كالاچو يتمرت زبيجت يفتح زرفو لي يتشال لوط يامطالو بيي تسفار يجباچو ينبرو وطات እንግዲህ ወጣት ዲፋይን መደረግ አለበት እየተባለ ነው። በኔ ዲፊኒሽን ግን አትሊስት ከያንገር ጀነሬሽን አዲሱ ብለድ ላይ ያሉ ሚኒስተር ነበሩ ቢያስባለሁ። ነገር ግን ከዶክተር ጌዲዮን በፊት ከነበሩ ፍትህ ሚኒስትሮች በተለየ ምን አካምፕሊሽ አረጉ? በህግ ካንድ ደረጃውን ከተጠበቀ የውጭ ዩኒቨርሲቲ ፒኤችዲ ይዘው እንደመምጣታቸውና አገራችን ትልቁ ተቋም የሆነው ከአዲስ አበባ ዩኒቨርሲቲ በማስተማራቸው ምን ለውጥ አመጡ ቢለውን አልገመገመውም። እዚያው ፕላስ በፍትህ ሚኒስትርነት ያላቸው ትራክ ሪከርድ ለውጭ ጉዳይ ሚኒስትርነት ኳሊፋይ ያደርጋቸዋል ቢለውንም አልገመገመው። እኔ በግሌ ቅሬታ አለኝ። በፍትህ ሚኒስትር ዶክተር ጌዲዮን የውቀት ችግር አለባቸው ብዬ አይደለም። በተለያዩ መረኮች አይቻቸዋለሁ ሙያቸውን ጠንቅቀው የሚያውቁ ናቸው። ነገር ግን አፈጻጸማቸውን ካየነው የኢትዮጵያ ሕዝብ ለዘመናት ሲጠይቀው የነበረውን የፍትህ ጥማት ተማስተጋገስና ያን ከማርካት ይልቅ አሁንም የፍትህ ስርዓቱ የፖለቲካ መሳሪያ እንዲሆን አድርገዋል ሚል ወቀሳ ማቅረብ ፈልጋለሁ። በሀገራችን በተለይ በኢህአዴግ ዘመን የፍትህ ስርዓቱ ተቃዋሚዎችን ማጥቂያ የፖለቲካ መሳሪያ የገዢ ፓርቲ አንድ አርም ተደርጎ ነው ሲሰራ የነበረውና አሁንም ያ ተቀይሯል ብዬ አላስብም። የምክር ቤት አባላት ኢሚኒታችን ሳይነሳ ተጎትተን እንደ ሽፍታ ስንታሰር እና ለወራት ስንቀመጥ ሌሎችም ምክር ቤት አባላትም ደግሞ እንዲሁ የፌደሬሽን ምክር ቤት የህዝብ ተወካዮች ምክር ቤት አባላት ተገቢ ፍትህ ሳያገኙ ለአመታት ሲንገላቱ የፍትህ ሚኒስትር ምንም የሰራው ነገር የለም። ከሳሽ የፍትህ ሚኒስትር ነው። ስለዚህ እንደኔ ዶክተር ጌዲዮን ፍትህ ሚኒስትር ላይ ያላቸው ትራክ ሪከርድ ለውጭ ጉዳይ ሚኒስትርነት አገሪቱን ለመምራት በውጭ ጉዳይ ሚኒስትርነት የውቀት ችግር የለባቸውም ብዬ ተናግሬ ያለሁ ያላቸው ትራክ ሪከርድ ግን የፍትህ ሚኒስትሩን የፍትህ ዘርፉን ከፍተኛ ችግር ውስጥ የከተቱ ስለሆነ አንኳሊፋይድ ናቸው ለዛ ፖዚሽን መቅረብ የለባቸውም ሚል ሐሳብ ማቅረብ ፈልጋለሁ። ሌላ ጉዳይ ሚነሱ ሚኒስትሮች ከሾምናቸው በኋላ ምን አጉለው እንደተነሱ ምን ድክመት እንዳሳዩ
ወይ ምን የሥነ ምግባር ጥሰት እንዳሳዩ ሳይቀር ፕላስ አዲስ ቢተኳቸው ሚኒስትሮች ደግሞ ከነሱ በምን እንደሚሻሉ ሳይቀርብ ነው ወደ ኋላ ይደረጋሉ የነበሩት ሰዎች ሲሾሙ በርግጥ ሁሉ ወጣት በትምህርት ግጭታቸው ጥሩ ምናምን ተብሎ ይሾማል ሲወርዱ ግን ደግሞ በምን ፐርፎርም እንዳደረጉ በምን ፐርፎርም እንዳላደረጉ አይነገረንምና ሱስ ከግልጽነትና ከተጠያቂነት መርህ አንጻር የኢትዮጵያ ህዝብ የማወቅ መብት የለውም ወይ ምክር ቤቱስ ማወቅ የለበትም ወይ ለማለት ነው በጣም አመሰግናለሁ እኛ ግን የፓርላመንታዊ ስርዓት የምንከተል ሀገር ነን በፓርላመንታዊ ስርዓት ደግሞ መሪው ፓርቲ በፓርላማ ላይ ያሉ አመራሮችን የሚከታተልበት የሚቆጣጠርበትና ችግርም ካለ የሚያቀርብበት የአሰራር ስርዓት አለው በዚህ መሰረት በእኛ ግምገማ እንደ መሪ ፓርቲም እንደ መንግስትም ክቡር ዶክተር ጌዲዮን በተሰማሩበት በፍትህ ዘርፍና ከዚህ አስቀድሞ በነበሩበት ሚኒስትሪ በጣም ውጤታማ አመራር መሆናቸውን በተጨባጭ ገምግመናል በሌላ በኩል ደግሞ በምክር ቤትም ደረጃ ዘርፉን የሚከታተለው ቋሚ ኮሚቴም ስራውን ተከታትሎ ውጤታማ እንደሆነ በየጊዜው ሪፖርት አቀርቧል ዛሬም የተመሰከረው ይሄ ነው ማለት ነው ስለዚህ ከዚህ አኳያ ዝርዝር ነገሮች ሳይኖሩን አጠቃላይና ግምታዊ በሆነ መንገድ መፈረጅ አስቸጋሪ ሊሆን ስለሚችል ሌላ ጊዜ ዝርዝር ውቀት ኖሮን አስተያየት ብንሰጥበት ጥሩ ነው የሚል እምነት አለኝ ለምሳሌ አንዱ የቀረበው ነቀፌታ የፖለቲከኞች የሆኑ ሰዎች በህግ እንዲጠየቁ አድርጓል የሚል ነው ይሄ በህገ መንግስቱ ላይም ከተቀመጠው ድንጋጌ አኳያ በአጠቃላይ ከህግ በላይነትና የህግ በላይነት ያለ ሀገርና ስርዓት እንገነባለን ብለን ካስቀመጥነው አቅጣጫ አኳያ ትንሽ ያፈነገጠ ይሆናል ማለት ነው ማንም ፊት ፖለቲከኛም ይሁን ሃይማኖተኛ ማንም ሰው በህግ ፊት እኩል ነው ስለዚህ በህግ ፊት እኩል ሰው እስከሆነ ድረስ ማንም ሰው መጠየቅ ይችላል ማለት ነው ስለዚህ በዛ መንገድ ማየት ነው እንጂ ምናልባትም የተከበረን የምክር ቤት አባላት በኢትዮጵያ ውስጥ በተለየ መልኩ ስራ መስራት ያለብን ነገር ካለ በሀገሪቱ ሁሉም ነገር በህግና በስርዓት እንዲሆን ከዛ ያፈነገጡ አዝማሚያዎችን እንዴት መልክ እናስዛለን ብለን መጨነቅ ያለብን ይመስለኛል እንጂ የህግ በላይነት እንዲከበር የሚሰራን ስራ unqualified ነው በሚል መንገድ መግለጽ ተገቢ ነው የሚል እምነትም የለኝም ፍረጃው መሰረት ያለው ብዬ አላምንም በክቡር ዶክተር ጌዲዮን ፍትህ ሚኒስትር በነበሩ ጊዜ ሰፊ የሪፎርም ስራዎችን ጀምሯል ሰፊ የሪፎርም ስራዎችን አካሂዷል የሪፎርም ስራዎቹን ጀመሩ ማለት ግን በፍትህ ዘርፍ ላይ በህብረተሰብ ውስጥ የሚመላለሱ ጥያቄዎች በሙሉ ተመልሷል ማለት አይደለም የተጀመሩ አበረታች ነገሮች አሉ የተጀመሩ መልካም ስራዎች አሉ የተገኙ ያሉ መልካም ውጤቶች አሉ እሳቸው ተቋሙን እስከዚህ ድረስ አድርሷል ምቀጥለው ሰው ደግሞ ስራውን ያስቀጥላል ስራ ተቋም ግንባታ በአንድ ሰውና በአንድ ጀነሬሽን ብቻም የሚያልቅ ሳይደለ ቀጣይ የሚሰራ ይሆናል ማለት ነው ስለዚህ በዚህ መንገድ ማየት ነው እንደ መሪ ፓርቲም እንደ መንግስትም እንደ ምክር ቤትም ዘርፉን የሚከታተለው ቋሚ ኮሚቴ ያመጣቸው ውጤቶች የሚያሳዩት ክቡር ዶክተር ጌዲዮን ጠንካራ ብቃት ያላቸው ሪፎርሚስት አመራር ናቸው ስለሆነም አሁን በተሰጣቸው ተጨማሪ በተመደቡበትም ቦታ በብቃት ኢትዮጵያና ህዝቡን ማገልገል ይችላሉ የሚል እምነት ተይዞበት ነው ወጣት ማን ነው የሚለውን በተመለከተ ወጣት ማን ነው የሚለውን በተመለከተ ብዙ አሻሚ አይደለም ወጣት ምን ላቸው እንደተባለው ያንግ ጄኔሬሽን የሆኑ ኒው ብላድስ ከዩኒቨርሲቲም ግራጁዌት አድርገው ረጅም ጊዜ ያልሰሩ ስራ እየጀመሩ ያሉ አሁን እኛ ያመጣናቸው በዚህ ካታጎሪ የሚታዩ ያንግ ጄኔሬሽንስ ኒው ብላድስ ግን ቫይብራንት እና ጠንካራ በተግባርም የተፈተኑ መሆናቸውን አይተን ነው ወጣት ያልነው ምናልባት ያቀረቡ የተከበሩ ምክር ቤት እድሜያቸው በእጃቸው ካለና የተለየ ነገር ካለ እናያለን አመሰግናለሁ